يكفل سدستني جيتا سنجمر كارلوين سواوينتوان سلاتات ودا دورما ستيد بونين إلينا يتنقاقرو تملكتاتشو اللج أنام كارلوين بونين كسندوراتوش بوالا لمجمرا كسيب التملكتاتم بممتاتوا ياني هالسات تقرم لإلينا كاقدمو فكرنو عليهم غار بارتي بيتو استقنين تاندنا برنا دامون يتتاتش عارف جيزين دا سالفج تنقرات اللج ديمن دقمو الناتو اسكاون درس بيوت اندالج كاوك أبوالا لكايا يمتات هايلون تتقمو وداس راستين زيرو سوستن دي لكاونا الناتو المملكة اندامي فالجينا قروان كايام اندازي مادرك چلوتان دالو ناقرقين مجمريا لاي بونين كاسي قدم سلاسك آياتنا بيتشوان تتواتو دمدر سلامتا يكرتالي تايقات اندامي فالج انامو دسواغارو سدين بمالتي تايقوال كايا دقمو كاقناتوش بفيت عوقو ماتن كاسيراغار انديك بابا يادرقو نبر انام هولتو يتن نقاقرو يالا ماتن بمكينا قشتوت مكيناون يمايتاينا ارق عالبوتا كاقومو بوالا تملسو ودن سيرا غار بممتات سيرا سلا فامبيروچ እንድታውቁ ፈልጎ ለማት ደሙን ያጠጣውና እንዲያገግም አድርጎት ከዛ ቦታ በመነሳት ይሄዳል እናም ሴራ ይህንን ነገር ተመልክታ ስለነበር በተፈጠረው ነገር ግራ ተጋብታ ኤንዞን እየተከታተለችው ፎቶ ማንሳት ጀመረች ኤንዞ የሚመለከታትና ወደሷ ጋር በመምጣት ረጋ ብሎ ቁጭ ብሎ ከሷ ጋር መነጋገር ይጀምራል ከዛም በተመለከተችው ነገር ያን ያህል መገረም እንደሌለባት ምክንያቱም እኔ ቫምፒር ነኝ በማለት ይነግራታል ነገር ግን ይህንን ያወሩ ያለ ካርሎይን ወደነሱ ጋር በመምጣት ሴራን ስትመለከታት ስለ ስቲቨን እና ስለ ሷ ዝምድና ለመናገር ሞከረች ኤንሶ ግን ይህንን ነገር ከሌላ ሰው እንዳታውቅ ስለፈለገ እያናዘዛት በፍጥነት ከዚህ ቦታ እንድትሄድ ያደርጋታል ከዛም ካርሎይን ለኤንሶ ማታ ፓርቲ እንዳዘጋጀችና ወደዛ መምጣት እንደሚችል ተነግረውና ትታው ትሄዳለች በመቀጠልም የካሜራው ትዕይንቶች ቀኑ መሽቶና ፓርቲው ተዘጋጅቶ ያሳዩናል እናም በፓርቲው ቦታ ላይ ስቲቨን ወደ ካርሎይን ጋር በመሄድ ወደ ቀድሞ ማንነቷ እንድትመለስና ሁለቱ አሪፍ ጊዜን ያሳለፉ ህይወታቸውን እንዲመሩ ይጠይቃታል እሷ ግን ይህንን ነገር የነገራት ያለው ሷዊነቷን ለመመለስ አስቦ እንደሆነ ስላወቀችበት ትታው ከፓርቲው ቦታ በመውጣት መጓዝ ጀመረች ወዲያውኑም ከፊል ለፍቷ ኤንዞ ሲመጣ ተመለከተውና ሁለታችን ብቻ ዛሬ ማታን አሪፍ ጊዜና ሳልፍ በማለት እሱን ለማማለል ተሞክራለች ኤንዞ ግን ሷይነቷን ያጣችው ካርሎይን ደስ እንደማትልና የቀድሞ እንደምትሻል በመናገር ትቷቱ ፓርቲው ቦታ ይገባል ነገር ግን ካርሎይን አውቃት ዘናክታው ስልኩን ከኪሱ ውስጥ አውጥታበት ነበር ከዛም ስልኩን በመጠቀም ሴራ ሳልቫቶር ጋር ስትደውል እንመለከታታለን ዴመን ደግሞ ከካያ ጋር ስለተስማማ ከቦኒ ጋር ሊያስታርቁ አስቦ ወደ ፓርቲው ቦታ ይዞት ይመጣል ከዛም አንደኛው ክፍል ውስጥ ቦኒን ያገኘዋትና ካያ ለቦኒ በታምነውም ባታምነውም ከዚህ በፊት ባደረገው ነገር በጣም እንደተጸጸተና እሷ ላይ ላደረጋቸው ክፉ ነገሮች በሙሉ ይቅርታ ይጠይቃታል ቦኒ ግን ገና ስታየው ራሷን መቆጣጠር እየከበዳት መጥቶ መቼም ቢሆን ለሱ ይቅርታ ልታደርግለት እንደማትችልና በድጋሚ እሷ ወዳለችበት ቦታ ከመጣ ችግር እንደሚፈጠር አስጠንቅቃው ሁለቱንም ተታቸው ወደ ዶርማ ትሄዳለች ዴመንም ሊያረጋጋት አስቦ ተከትሏት ወደ ዶርማ በመሄድ የእናቱ ጉዳይ ባይሆንበት ኖሮ ካል ወደሷ ጋር እንደማያመጣውና እንድትረዳው ይጠይቃታል ቦኒ ግን እስከዛሬ ድረስ ካያ ያስቀያያትን ነገር በሙሉ ህመሙን አንድ በአንድ ለዴመንም እንዲሰማው ያደረገች ምን ያክል በካያ አማካኝነት እንደተጎዳች ታሳየዋለች ከዛም በፍጥነት ከዚህ ክፍል ውጣ በማለት እሱንም ሳይቀር ከቤት ታስወጣዋለች ስቲቨን ደግሞ ካርሎይን ደውላለት ሴራን እንዳከተቻትና በቅርቡ ሷ ላይ ችግር ይፈጠራል በማለት ስለነገረችው በአፋጣኝ ወደ ጠራችው ባር ይሄዳል ውስጥም ሲገባ ካርሎይን ብቻዋን ነበረች ከዛም ለስቲቨን የኤሌና ቀድሞ ፍቅረኛ የሆነው ሌምን በመጠቀም ሴራህን ቀዶ ህክምና እንዲያደርጋት እንዳናዘዘችውና የተባለውን ነገር ለመፈጸም ከሷ አንድ ቃል ብቻ እንደሚጠብቅ እናም አንተ የሴራህን ህይወት ለማትረፍ ከፈለክ ሷዊነትህ ልክ እንደኔ አጥፋው ትለዋለች በዚህ ጊዜ ስቲቨን ካርሎይን ለማስቆም ከሷ ጋር መጣላት ይጀምርና ኤሌና ደግሞ ሴራ ላይ ጉዳት ከመድረሱ በፊት ሌምን ልታስቆም ወደነሱ ጋር ጉዞዋን ጀመረች ካደግሞ ለዴመን አሁን እነሱ ከሚኖሩበት ምድር ውጪ ሌላ ሁለት የእስር ቤት ዓለሞችን ጠንቆይች እንደፈጠሩና የመጀመሪያው እሱ ታስሮበት የነበረው 1994 ዓ.ም ሌላኛው ደግሞ እናቱ ሊሊያና የታሰረችበት 1903 እንደሆነና በ1858 ዓ.ም እናቱ ሊሊያና እንደሞተች ነገር ግን ሁሉም ሰው ሞታለች ብሎ ሲያስብ እሷ ቫምፒር ሆና ከሞት እንደተነሳችና ወደ አውሮፓ በመርከብ ጉዞ እንደጀመረች እንዲሁም እሱ እንደሚያስባት ተራ ቫምፒር ሳትሆን አደገኛ ሷዊነቷን ያጣች ጨካኝ እንደነበረችና يعني ودا أوروبا يتقوازت جبتي نبرو مركب وستي نبروتن سوستشي نسوان سووج بجكاني باندين دجفت جفت جاجو النام بزي مكنات انقايتشو السوان معسراز دين زيرو سوستلين داس سروات ينقروال ايمانم يهنن ناقر سيساما كزيبا ليس لأناتو مسمات اندما يفلق بمن ناقر كان كبيتو هاسوطوال اللينا دقم ودا هوسبيتال كدرسج بوالا لستيفن بمدول هوسبيتال انددرسج ناقرقن الناسيرا اللوبتن كفل انداتاتشو تنقروالج بس كذي ستيفن يسيراني وتم ما ترفبت بتشنيا منجد سواهن طول ما تفات ندون سيجابو كلامنا منجراجر كارولينا لتشون نجر سيادرك تملكتنا كتقيت ساعات مبوالا إلينا ودبيت ستملس ديمن كتجبلو يأناتون فوتوجة تملكتنا بر النام إلينا لديمن زاري بكارولينا ما كان نت ستيفن سواهن طول طالب مالت نجرجو السوكن جراشونو تكرتو يأناتو فوتو لينبر إلينا بيتشيت مانات بمالس تيكو እናቱን ዶነች ነገር ግን ምድር ላይ ሳይሆን 1903 ዓመተ ምህረት ላይ ነው የምትገኘው በማለት ይነግራታል። በዚህ ጊዜ ኤሌና ወደ አይምሮ አንድ ሐሳብ ብቅ ይላል። ይሄም ሐሳብ እንዴትም ብለው እናታቸውን ከዛ ቦታ እንዲያወጣትና እሷን በመጠቀም ስቲቨን ወደ ቀድሞ ማንነቱ እንዲመለስ ካደረግነው በኋላ ካርሎይን ስቲቨን ስለምታፈቅረው እሱን ተጠቅመን ደግሞ የሷን ሷዊነትን መልሳለን በማለት ተነግሯለች። በመቀጠልም የካሜራው ትዕይንቶች ቦኒ ካን መመልከት እንኳን ባትፈልግም ነገር ግን ለስቲቨንና ለካርሎይን ስትል በነዲመን ሐሳብ በመስማማት ዲመን ኤሌና ካና ቦኒ አራቱም አንድ ላይ በመሆን ወደ 1903 ሄደው ያሳየናል። ከዛም ቦኒ ለነዲመን እሷና ካያ አንድ ላይ ሆነው ወደ ምድር ለመመለስ የሚረዳቸውን መሳሪያ እንደሚያፈላልጉትና አንቺ ደግሞ ከዲመን ጋር ሆነሽ ሊሊያናን አፈላልጋችሁ አገኙት ትላቸዋለች። ዲመንም በዛ ጊዜ ይኖሩበት ወደ ነበረበት ቤት በመሄድ ውስጥ ላይ ሊሊያናን ማፈላለግ ጀምራሉ። እናም ኤሌናም አብራው ስለነበረች የስቲቨንና የዲመን የልጅ ፎቶ እየተመለከተች በመልኩ ዲመንን ማሳፈር ትጀምራለች። ነገር ግን ገና ወደ ውስጥ ገብተው ደቂቃዎች እንደተቆጠሩ ሊሊያና ወደ እነሱ ጋር ትመጣና ዲመንን ገና እንደተመለከተችው ልጇ መሆኑን አውቃ ዲመን በማለት ትጠራዋለች። ዲመንም ለእናቱ የተለየ ስሜት ቢኖረውም ነገር ግን ሁሌም ቢሆን ስሜቱን ስለሚደብቅ ልክ እንደ ኖርማል ሰው ሆኖ ያናግራታል። ከዛም ሊሊያና የሚጠጡትን ነገር ቀጣላቸው ስላለፉት ጊዜያት መናገር ትጀምራለች። ከዛም ከመሞቷ በፊት ታማ ሐኪም ቤት የገባች ጊዜ ነርሷ የቫምፒር ደም በሰውነቷ ውስጥ እንዲኖር አድርጋ እንደነበርና በሱ ምክንያት ስትሞት ወደ ቫምፒርነት ተቀይራ ዳግም ወደ ህይወት እንደመጣች ቫምፒር ከሆነችም በኋላ ሷዊነቷን አታ ራሷን መቆጣጠር ከብዷት የብዙ ሰዎችን ህይወት ስትጨፈጭፍ ጠንቋዮቹ ወደዚህ ብቻዋን እንድትኖር ልከው እንዳሰሯት ተነግራቸዋለች። ከዚህም በተጨማሪ እዚህ ቦታ ላይ ሆና ሷዊነቷን እንደመለሰችውና አሁን እሷ የቀድሞ አደገኛ ቫምፒር ሊሊያና እንዳልሆነች ትነግራቸዋለች። ከዛም ለዲመን አንተና ስቲቨን ወደ ቫምፒርነት እንደተቀየራችሁ ወደዚህ ከመምጣቴ በፊት ሰምቼ ነበር አለችው። ዲመንም ወደ ቫምፒርነት ከተቀየሩ በኋላ አባታቸውን ስቲቨን ራሱ እንደገደለው ይነግራታል። ሊሊያናም የነዲምና አባት ስለማትወደው የተገደለው በገዛ ልጁ መሆኑን ስትሰማ እዛው ሳቋ ያመልጣታል። ዲመንም ከድሮም ሁለቱ እንደማይዋደዱ ስለሚያውቅ በአባቱ ሞት ላይ ስታሾፍ ምንም አልመሰለውም ነበር። በሌላ በኩል ካያና ቦኒ ደግሞ መሳሪያውን ለመፈለግ የምታት ኃይላቸውን እየተጠቀሙ ነበር። ካያም ቦኒ እስካሁን እንደተቀየመችው ስላወቀ ከልቧ ይቅርታ እንድታደርግለት እንደሚፈልግና አሁን እሱ የድሮ ካያ እንዳልሆነ እንዲሁም ላደረገው ነገር በሙሉ እየተጸጸተ እንደሆነ ይነግራታል። እሷ ግን የሚናገረውን ነገር ከመስማት ይልቅ መሳሪያው ለመፈለግ የምታት ቃላቶቿን መናገር ትቀጥላለች። በዚህ ጊዜ ካያ ይናደድና እየጮህባት እንድትሰማ ይነግራታል። ቦኒም ድሮ ባደረገው ነገር ቢጸጸትም ነገር ግን እስካሁን የድሮ ማንነቱ እንዳለቀቀው በመናገር ወደ ምድር ለመመለስ የሚረዳቸውን መሳሪያ እንዳገኘችውና በሲጋና በማለት ይዛ ወደ አንድ ቦታ ተወስደዋለች። ዲመን ደግሞ ስቲቨን ሷዊነቱን እንዳጣ ለእናታቸው ከነገራት በኋላ እሷ ወደ ምድር ተመልሳ ስቲቨን ሷዊነት ለመመለስ ተስማማለች። እነ ዲመንም እንዲሄዱ ሲነግራት መጀመሪያ እላ ያሉትን ሁለተኛ ቤተሰቦቼን ከሞት ላስነሳቸው በማለት ታቸው ወደ እላኛው ክፍል ስትገባ ኤሌናና ዲመን ግራ በመጋባት ተከትለዋት ወደ እላኛው ክፍል ይሄዳሉ። ነገር ግን ወደ ውስጥ ሲገቡ ስድስት ቫምፒሮች እስካሁን በህይወት ሆነው ነገር ግን በደም ጥማት አማካኝነት ሰውነታቸው ደርቆና መንቀሳቀስ ከብዷቸው እዛው ቀርተው ነበር። ليليانا ميندي من ممتاست ملكت تنقوي تودسي سيلكوات كأن السكر عبر وندلاكواتنا سواوينا تعلم مملسم هنا عونو دالتش بالدرجة عند الدرس النزي ساوج لسوا بزوم سواتنا تندكفلو باجرو النسو مالت لسوا ولتنيا بيت سابوچا موناچون تنغروالچ كزام النسو لماسنسات يميرتاتن ببلقاتوس يالون بچنيا دم لمامطات ወደ ሌላኛው ክፍል ስትሄድ ኤሌና ክፍሉን እየተዘዋወረች እየጎበኘችው ያለ እነቦን እየፈለጉት ያለው ወደ ምድር ለመምጣት የሚረዳቸው መሳሪያ ቁጭ ብሎ ታይዋለች። ዴመንም ይህንን ሲመለከት ቦኒ ካያን ልታጠቃው መሆኑን ይገባዋል። ቦኒ ደግሞ ካያን ወደ አንድ ባዶ ቦታ ከወሰደችው በኋላ አዘናግታው ሳያስበው ኳለው በጩቤ ተወጋዋለች። እሱም አቀማንሶት መሬት ላይ ሲወድቅ ከዚህ ቦታ እንዳያመልጥ አስባ ደጋግማ እግሩን በቢላው መውጋቷን ቀጠለች። ካያም ህይወቱን ለማትረፍ ሲል የመታት ኃይሉን ተጠቅሞ ከዛ ቦታ እንዳይታይ ሆኖ ያመልጣል። ቦኒም ካያ ከመድረሱ በፊት ወደ ነዴምን ጋር ተሄደና ባፋጣኝ ወደ ምድር ተመልሰን መሄድ አለብን ትለዋለች። ዴመንም እናቱን ይዟት እንደይመጣና እነሱ ውጪ እንዲጠብቁት በመናገር ቦኒና ኤሌናን ይልካቸዋል። እናቱ ሊሊያናም ወደ ላይኛው ክፍል ደሚዛ ከገባች በኋላ ለሁሉም ለማብቃቃት አስባ በጥቂቱ ወደ አፋቸው እየከተተችላቸው ነበር። ዴመን ግን ወደ ሷ ጋር በመምጣት ያዘችው ደም ከነቃው መሬት ላይ ወድቆ እንዲደፋ ካደረገ በኋላ ግዴታ አሁን ባፋጣኝ ወደ ምድር መመለስ እንዳለባቸው ይነግራታል። እሷ መቼም ቢሆን እነሱን ትታቸው እንደማትሄድና ደሙን መጥፋት እንደሌለበት በመናገር ስጮህበት ከትክክለኛ ቤተሰቦቿና ከነሱ መምረጥ እንዳለባት ካለበለዛ ግን እዚሁ ትቷት ወደ ነስቲቨን ጋር ተመልሶ እንደሚሄድ ይነግራታል። በዚህ ጊዜ ሊሊያና በሐሳቡ በመስማማት ሁለቱም ወደ ነቦኒ ጋር ሄደው ቦኒ የምታት ቃላቶችን መናገር ተጀምራለች። በዚህ ጊዜ ካያ እግሩ ስለተጎዳ እያነከሰና በቀስታ እየተራመደ ከነቦኒ ጋር ወደ ምድር ለመመለስ ወደ እነሱ ጋር መምጣት ጀመረ። ነገር ግን ለትንሽ በመዘግየቱ እነቦኒ ተተውት ወደ ምድር ይመለሳሉ። በመቀጠልም የካሜራው ትዕይንቶች እነ ዴመን ወደ ቤታቸው ተመልሰው ያሳየናል። ነገር ግን ስቲቨን ከካርሎይን ጋር ስለነበር እቤት ውስጥ ሊያገኙት አልቻሉም። ካያ ደግሞ እንዴትም ተታግሎ ሊሊያና ተኖርበት ወደ ነበረበት ቤት ይሄዳል። ከዛም ወደ ላይኛው ክፍል ሲገባ ስድስቱ ቫምፒሮች እዛው ደርቀው ነበር። እሱም ወደ እነሱ ጋር ጠጋ በማለት ማንነታቸውን ለማረጋገጥ ሲሞክር አንደኛው ቫምፒር እጁ እንዴት ማንቀሳቅሶ ካያን ሲያንቀው ተመለከተን። በክፍል 6 የመጨረሻ ትዕይንት ላይ ቦኒ ወደ ዴመን ጋር በመምጣት ቅድም ሊሊያናን ለማምጣት ወደ 1903 ሄደው ያለ አንተ እስከዛሬ ድረስ ለኤሌና ልሰጣት ፈልገው የነበረውን ነገር አምጥቼልካለሁ በማለት ቫምፒሮችን ወደ ሰው የሚቀይረውን መድኃኒት ሰጠዋለች። ዴመንም በተመለከተው ነገር ደስተኛ ሲሆን አይተን ክፍል 6ን እዚህ ላይ ያበቃል። ቤተሰቦች በቀጣይ በክፍል 7 እስከምንገናኝ ድረስ ቸር ሰንብቱ።